የሰው ልጅ በጣም የሚገርም ነው። ገንዘብ ለማግኘት ሲል ጤናውን መስዋዕት ያደርጋል። ከዛ መልሶ ጤናውን ለማግኘት ያለውን ገንዘብ በሙሉ ያደርጋል። ስለ ነገ በጣም ይጨነቃል። ዛሬ መኖር ይረሳል። ውጤቱ ደግሞ ዛሬ ነገር ተንታይኖ ያደርጋል። ሰው አንድ ቀን እንደማይመጣሉ ይመላለሳል። ነገር ግን አንድ ቀን ሳይኖር ይሞታል። ስለዚህ ወገኖች ባለን ነገር አንጠጭ። ዛሬ በማየታችን ቁርስ በመብላታችን የሆስፒታል አልጋ ባለመያዛችን ጤናችን ዛሬና ጤና መስል ስለ ሁሉም ነገር አልሐምዱሊላ እንበል። ሁላችን በየሃይማኖታችን ዛሬ ስላየ ዛሬ ደህና ሲሆን ዛሬ ሰላም ስለሆነ ብቻ አልሐምዱሊላ ብለን ፈጣሪ እናመስግነው።